ተጣጣሪዎቹ ቀርበዋል አቶ አሸናፊ አልቀረቡ አቶ አሸናፊን ፖሊስ ይዞ ይቀርብልኝ ከዚህ በኋላ ደግሞ በዚህ ድርጅት ውስጥ ምን ተክቶ ይሰራል ማለት ነው እኔ ስራና ላይፍን ጥቅቅ የማክስ ኦኬ ዊ ካን ስታርት ምንድን ነው የሚሉት አንተ አሁን ስራ መጀመር እንችላለን ያለ ሽንት ቤት ደርሽ ይልጣ ይሄ ነው መጸዳጃው አዎ ምን ነው ቆሽሽዋል እኮ ወርቅ ነው እንዴ የምትልበት ፈርተሽ አታውቂ ከዚህ በፊት እንደዚህ አይነት ፍርሃት ተሰምቶኝ አያውቅም ለምን ፍርሃቱን አንቀየሰው በምን እንጨፍንበት ከባድ ችግር ከፊቱ ተጋርጧል ማነው ችግር ውስጥ ያለው በአካ ታስመስል ሁሉን ነገር ደርሼበታል ተረጋጋ እንጂ አልችልም እኔ በዚህ ስሜት ማለት አልፈልግም አንቺ ስትናፍቂኝ ግን በደንብ አስታውቃለሁ በደንብ